አምስት ነገሮች ማለት ነው። አብዛኛውን ጊዜ ሰዎችን ወደ ውድቀት ወይም ደግሞ ወድቀውም ከሆነ ደግሞ ውድቀታቸውን የሚያባብሱ አምስት ልማዶች አሉ። እነዚህ አምስት ልማዶች ምን ምንድን ናቸው የሚለውን በዚህ ቪዲዮ አሳያችኋለሁ። ቅድሚያ ግን ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ አድርጉ። ሌሎችም እንደዚሁ ጠቃሚ ሆኖ ከታያችሁ ደግሞ ኖርማሊ ሼር አድርጉ። ከዚህ ቀድሞ ሌሎች ቪዲዮዎችን ያያችሁ ከሆነ ማለት ነው ሼር አድርጉ። ወደ አምስቱ ነገራቶች እንግባ። አምስቱ ነገራቶች ምንድን ነው? አብዛኛው ሰዎችን ወደ ውድቀት የሚወስዱ ናቸው። አንደኛው ምንድን ነው? ሌሎችን መውቀስ፣ ወቀሳ ማብዛት፣ በራሱ ውድቀት ወይም ደግሞ ራሱ ባጠፋው ጥፋት ሰዎችን በጣም ወቀሳ ማብዛት። እገሌ እኮ ነው እንዲያደረገኝ፣ እገሌ ነው እገሌ ቢሆን እነገሌ እንደዚህ ባያደርጉ እነሱ እንደዚህ አድርገውልኝ ቢሆን ኖሮ የሚለውን ነገር አጠቃላይ ሰዎችን ወደ ምንድን ነው? ወደ ውድቀት። ምክንያቱም እኔ ነኝ ከራሴ ጥፋት ነው ያልሰራሁት ነገር አለ፣ የሚቀረኝ ነገር አለ፣ ራሴን በእውቀት መገንባት መቻል አለብኝ ከሚለው ሌላ አሪፍ የሆነ የለውጥ ውሳኔ ከመውሰድ ይልቅ ሌሎችን ወደ መውቀስ መሄድ፣ ይሄ አንድ ውድቀትን የሚያባበስ ወይም ደግሞ ውድቀትን የሚያመጣ አንድ ምክንያት ነው። ሰው ተጠንቀቀው ማለት ነው። ሁለተኛ ደግሞ አብዛኛው ጊዜ ሰዎች ይሰራሉ ይሰራል ይሰራል፣ ግን የጤናውን ጉዳይ በፍጹም ኬር አይሰጠውም። የጤንነቱ ማለት ነው። አንዳንድ ጊዜ መድኃኒትን ይሄ ጤናችንን ማለት ነው መጠበቅ መቻል አለብን። መድኃኒትን እንደ ምግብ ወደምንወስድበት ደረጃ ወይም ደግሞ ወደዛ ውድቀት ሄድን፣ ማን ነው ቢዝነሳችንን ረን ሊያደርገው የሚችለው? ማን ነው ቢዝነሳችንን ተቆጣጥሮ ሊያስቀጥልልን የሚችለው? ሰው ይቋረጣ ማለት ነው። ሰው የትኛውንም ስራ ብትሰራ ከጤና የሚበልጥ ነገር የለም። ሰው ለጤና ትኩረት መስጠት በጣም አስፈላጊ ነው። አንተ መስራትን ሌጠቀን መድከሙን ምናምን ነው ላይ የሚችለው፣ ግን ስለ ጤና ጉዳይ ይዘነጓል። በኋላ ከሰራ ሰምቲንግ ካደረገ በኋላ የጤና ጉዳይ ኩላሊት አለብህ፣ ጨጓራ አለብህ ወይ ሰምቲንግ ነገር ይባልና የዛኔ ምን ያደርጋል? ወደ ውድቀት ይሄዳል ማለት ነው። እንደዛ የለፋህለት ነገር ጤናህን እኩል አብረህ ባለመጠበቅህ ወዴት ይወስድሃል ማለት ነው? ወደ ኪሳራ ይወስድሃል ማለት ነው። ይሄን መሆን ትፈልጋለህ? እንዲሆን የምትፈልግ አይመስለኝም። አንቺም እንዲህ ይሄ ነገር እንዲከሰት የሚፈልግ ማንም የለም። ሰው ይሄን ነገር ትልቅ ፖይንት አድርጎ መያዝ አስፈላጊ ነው። ሰው ጤንነትን መጠበቅ ውድቀትህን ሳይሆን ሌላ ጠንከር ብለህ ደግሞ ሌሎች ስራዎች እንድትሰራ ከሚያደርግ ነገራቶች ውስጥ ነው ማለት ነው። ሶስተኛ ደግሞ ምንድን ነው? አብዛኛውን ጊዜ ትግል ይፈልጋል። ማንኛውም ለውጥ ወይ የሆነ ነገር ለመለወጥ የሆነ ነገር ለመስራት ታግለን መሆን መቻል አለበት። አሁን ለምሳሌ ይህን ቪዲዮ ስሰራ ማለት ነው የሆነ መስራት ያለብኝ ነገር እያለ ያንን ደግሞ በኋላ ሰራለሁ ብዬ ታይም አስቀምጬ ፕሮግራም አድርጌ አሁን እዚህ መጥቼ ቪዲዮን እናንተ ደግሞ እየሰራሁ ነው። ይህን ስራ ቪዲዮ ባልሰራ የት ነው የምሆነው? ወይ ቁጭ ብዬ አሳልፈዋለሁ ማለት ነው ዝም ብሎ። ምንም አይነት ምቾት ካለ ምቾት ላይ ሁነህ ማለት ነው ያለህን ሁኔታ ሳትቀይር ሌሎች ድሎት ላይ ልትሄድ አትችልም ማለት ነው። ቁርአኑ የሚለው ፈኢነማ ልዑስሪ ዩስራ ኢነማ ልዑስሪ ዩስራ ማለት ነው። የሆነ ነገር ምንድን ነው መጥፎ ነገር ካለብህ ቀጣይ ያለው ምንድነው? ጥሩ ነገር እንደሚሆን ተስፋ አድርግን። ጥሩን ነገር በየትኛው ተላልፈህ ነው? በመጥፎ በኩል ተላልፈህ ሊሆን ይችላል። አብዛኛውን ጊዜ እኛ የሰው ልጆች አላህ ስብሐነ ወተዓላ ይህን ነገር ያደርግብናል። ለፈተና የተፈጠረው እንፈተናለን። ከዛ ፈተና በኋላ ግን ሁሌ አይቆይም፣ ሌላ ፈረጃ ይባላል ወይም ደግሞ ፈውስ ማለት ነው እናገኛለን ማለት ነው። ሁሌ ምቾት ቦታ ተቀምጠህ ራስህን እለውጣለሁ ራሴን እንዴት አልተቀየርኩም ብለህ መውቀስ ካበዛህ አሁንም አልተቀየርክም ማለት ነው። ይሄ የሚያላፋጥነው ውድቀትህን ነው ማለት ነው። አሪፍ ፖዚሽን ላይ ከሆንክ ደግሞ በጣም ስራህን ትተህ መዝናናቱ ምናምን ወደዛ ስፔሻሊ ሲስተም ወይ ሰምቲንግ ነገር ሳትገነባ ማለት ነው ያንተን ቢዝነስህን ርን ሊያደርግ የሚችል ሰው ሳታረግ ወይም ደግሞ ሳትዘረጋው ወደ መዝናናቱ ወደ ምኑ ከሄድክ ስራ በእግሩ ሳይቆም አንተ ፌል ልታደርግ ትችላለህ። ይሄም አንድ ምክንያት ነው ማለት ነው። አራተኛ ደግሞ ምንድን ነው እውቀትን መማርን ማቆም። የሆነ ስራ ይሰራሉ ሰዎች፣ ከዛ በኋላ ያ ስራ ብዙ ጊዜ አንድ ነገር ላይ አይቆምም። እውቀት ሁሌ የሚጨምር ነገር ነው። እዚህ ቦታ ላይ በቅቶኛል፣ በቃ ካሁን በኋላ እውቀት በቃ ይነትል አትችልም። እውቀት ረዥም ነው፣ እንደ ባህር ነው ማለት ነው። የባህር ውሃ ጠጥታ አትጨርሰው። እውቀትም ከዛ በላይ ሰፊ ነው። በነገራችን ላይ አላህ ስብሐነሁ ወተዓላ መላኢካዎች አላህን ያወድሳሉ እና ከሚያወድሱዋች አላህን ከሚወደስበት ስሞች ውስጥ አንዱ ወይም ደግሞ ከሚወደስበት ረበና ወሲዕተ ኩለ ሸይን ረሕመተን ወዒልማ ነው የሚሉት። ጌታችን ሆይ ሁሉንም ነገር እኮ በእዝነትህና በእውቀትህ ሁሉንም ሰፋኸው
እና ወላ ዩሒጡነ ቢሸይኢን ሚን ዕልሚሂ ኢላ ቢማ ሻእ ይላል። ወአሓጠ ቢኩል ሸይኢን ዕልማ ይላል አላህ በቁርአኑ። የእውቀትን ስፋት ነው። አላህ ስብሓነሁ ወተዓላ ሁሉን ነገር በእውቀቱ ምን አደረገ? አካበበ። አላህ ረሕመቱ እዝነቱና እውቀቱ ሁሉንም ነገር ሰፋ እና ይሄ ዩኒቨርስ አለ። ዩኒቨርስ እንደኛ እንደምናየው በጣም ሰፊ ነው፣ ከዚህ በላይ ማለት ነው። አላህ ሁሌ ያሰፋዋል። የአላህ እውቀት ከዛም በላይ የሰፋ ነው። ይሄ ማለት ምንድን ነው? የሰው ልጆች ግን እየተሰጠን ምን ያህል ነው? በጣም ጥቂቱን ነው። ሰው ያንን ጥቂቷን ደግሞ የሆነች ስራ ከሰራንባት ሌላ ጭማሪ ስራዎች አሁን በጣም ስሜታዊ ስለሆንኩ መነጽር የነራሱ አውልቅ ያለው እንድታዩ ይፈልጋለሁ። እውቀት ላይ ማለት ነው በጣም ጭማሪ ነገራቶችን ለመፈለግ ጥረት ማድረግ በጣም ግድ ይላል ማለት ነው። ሰው የሆነ ነገር ሰራ፣ ያን ነገር ስራ አስጀመርክ፣ ቢዝነስ ውረን እያደረገ ነው፣ ግን ቴክኖሎጂው ምን ያደርጋል? ይሄዳል። አሁን ለምሳሌ ኤግዛምፕል መውሰድ እንችላለን። ኖኪያ ሞባይሎች ማለት ነው፣ ጃቫ አለ፣ ሲምቢያን የሚባሉም አሉ ነበር ማለት ነው። ኖኪያ ሞባይል ስንጠቀም ማለት ስማርት ኖኪያ በጣም ዘንጠን ስንጠቀምባቸው የነበሩ የኖኪያ ስልኮች ማለት ነው። እና እነዛ ኖኪያ ስልኮች በምን ፌል አደረ? በኋላ ካምፓኒው ወዴት መቀየር አለ? እውቀቱን አሳድጎ አንድሮይድ ወደ አይፎን ምናምን ሲመጡ ወደዛ አፕግሬድ ማድረግ ካልቻለ ሌሎች ነገር ሌሎች ድርጅቶች በእውቀት በልጠው ሌላ ስማርትፎን አመጡልን። ያን ነገር ጣል ነው አልጣል ነው ኖኪያን ጥለነዋል ማለት ነው። አሁን አብዛኛውን ጊዜ ሳምሰንግ ምናምን ከመጡ በኋላ ኖኪያ በኋላ ላይ ነው ስማርትፎን ያመጣው። ያ ማለት ይሄ መሽቀዳደም ነው። እውቀት ዞሮ ከፍ ዝቅ ይላል። ዋናው ግን የሆነ ነገር ከሰራ እዛው ድርጅት ላይ ያንን ነገር አፕግሬድ አድርገህ ሰው የሚፈልገውን ለማድረግ ምን ያስፈልጋል? እውቀት ያስፈልጋል። ሌላ ተአምር ነገር መጥቶ ፋብሪካን የሚለውጥ መልአክ ላይኖር ይችላል፣ ወይም ደግሞ የምትሰራውን ስራ ያን ነገር ላይለውጥ ሊሆን ይችላል። እና እውቀት መፈለግ በጣም አስፈላጊ ነው ነው ስሩ ኤክስፒሪንስ ነው የራሱ ባየሁት ማለት ነው። የሆነ የምትሰራው ስራ አለ። ያን የምትሰራውን ስራ ሳትጨርስ ሌላ ቴክኖሎጂ ይመጣና ያን አንተ ስትሰራ የነበረውን ነገር ይጥለዋል። ሰው ያን ነገር አንተ አብረህ ማሳደግ ካልቻልክ ያድሮ የሰራው ስራ ምን ያደርጋል ማለት ነው? ይወርቃል ማለት ነው። ሰው እውቀትን መጨመር አለመቻል ምንድነው? አንደኛ ወደ እውቀት ምንድነው ውድቀት፣ ወደ እውቀት አልኩኝ፣ ውድቀትን ከሚያፋጥኑ ነገራቶች ወይም ደግሞ ወድቀህም ከሆነ ደግሞ በጣም እንድትወድቅ ከሚያደርጉ ነገራቶች ይሆናል። እና እውቀት መጨመር ደግሞ በጣም ግድ ይላል ነው። ይሄ አራተኛ ፖይንት ላይ ያለው ነው። አምስተኛ ደግሞ ምንድነው መጨረሻውና አምስተኛ ግብ አለመስራት፣ ግብ የሆነ ግብን ቀርጾ አለማስቀመጥ ማለት ነው። የሆነ ስራ ይጀምራል። ያ ስራ የሆነ ብር ያስገኛል። የሆነ ብር ካስገኘ በኋላ በዛ በብር ምን አደርግበታለሁ? ምንድን ነው ሊሆን የሚችለው? እቅድ ባይዘወይ በጣም አሪፍ ነው። ማቀድና ማሰብ ማለት ነው። ይሄ ነገር ምንድነው? አላህ ያለው ነው የሚሆነው። አላህ ያለው ወስኗል። አላህ ሁሉን ነገር ወስኗል። ከውሳኔዎቹ መካከል ግን ያንተ ግብን ቀርጸ ማስቀመጥም አለበት ማለት ነው። ነው እገሌ የሚባል ሰው ወይም እገሊት የምትባል እንስት ይሄ ይሄ ነገር ለመስራት ግቧን ቀርጻ ታስቀምጣለች። ይሄ ነገር ደግሞ የማድረጉን ችሎታ አላህ ስብሐነሁ ወተዓላ አግርቶላታል፣ ሰጥቷታል፣ ሰጥቶናል ማለት ነው። ሰው ግብን ማስቀመጥ አለመቻል አንደኛ የውድቀት ምክንያት ነው ማለት ነው። ወይም ደግሞ ውድቀትን ከሚያፋጥኑ ነገራቶች ውስጥ ነው ማለት ነው። ሰው ግብን መቅረጽ በጣም ወሳኝና አስፈላጊ ነገር ነው። ያ ማለት ምንድነው? ጊዜ ጋር በጊዜ ገደብ ማለት ነው። ኢነ ሶላተ ካነት አለል ሙእሚኒነ ኪታበ መውቁታ ይላል በቁርአኑ። አላህ ሶላት በምእመኖች ላይ በጊዜ የተገደበች የሆነች ሆነ ይችላል። ያ ማለት ምንድነው? በጊዜ ሁሉ ዙሁር ስትል ሶላት ማነው ወቅት አለው አሱር ላይ ስንት እንደምትሰግድ አራት እንደምትሰግድ ገና ዙሁርን እየሰገድክ ራሱ አሱር ልታስብ ትችላለህ። ምክንያቱም ያንተ ህይወትህ እዛ ላይ ነው ብለህ ራስህን ምና ብለሃል አሳምናሃል። ሰው በየትኛውም በዱኒያ ስራህም ላይ የሆነ ጊዜ ላይ ይሄን አደርጋለሁ፣ ግን አንድ ነገር አለ አላህ ሲፈቅድ ነው የሚሆነው። ሰው ማንኛውም ነገር በራሴ አደርጋለሁ ብለህ እንዳትወስን። ይሄ አንደኛ በኋላ ብትወርቅ ራሱ ራስህን የምትወቅ ሰው ሌላን ማንም አታሳብም። ሁሌ ወደ ማን ማስጠጋት ነው? ወደ አላህ ማስጠጋት ነው። ወላ ተቁለነ ሊሸይኢን ኢኒ ፋዒሉን ዛሊከ ገደን ኢላ አን የሻ አላህ ይላል በቁርአኑ፣ ነቢያችንን ሲመክር ማለት ነው። ለየትኛውም ነገር እኔ ነገ ያን ነገር እሰራለሁ ብለህ ውስን ብለህ ኮንፊደንስ አይኖረን። በማን መታከክ መቻል አለብህ? ማለት ወደ አላህ ተጠግተህ መሆን መቻል አለብህ። አላህ ያን ነገር ካልፈቀደ በፍጹም አንተ እንደምትፈልገው ላይሆን ስለሚችል ማለት ነው። ሰው አላህን ስብሓነሁ ወተዓላ ጥራት የተገባው ጌታ ወደ እሱ ምን ማድረግ መቻል አለብህ? መጠጋት መቻል አለብህ ነው። ወደ እሱ ከተጠጋ ወደ እሱ የተጠጉትን ሰዎች ደግሞ አላህ ምን አያደርግም? ጥሎ አይጥላቸውም ማለት ነው። ይደግፋቸዋል፣ አላማቸውን እንዲያሳኩ ምን ያደርጋቸዋል? ይረዳቸዋል ማለት ነው። ምን ካደረክ ነው ግን ከሞከርክ ነው።
ጥረት ካደረግ ወደ ስራ ወደ አክሽን ውስጥ ከገባ ማለት ነው። የሆነ ነገር አደርጋለሁ ካልክ አደርጋለሁ ማድረግህ ብቻ በቂ አይሆንም፣ ወደዛ ወደ ማድረጉ እስካልሄድክ ድረስ ማለት ነው። ይህን ምክር ለመምከር ካነሳሳኝ አንደኛ ነጥቦች መካከል ምንድነው፣ ሰው ዝም ብሎ አይመክርም። እነዚህን ነገራቶች ሳላደርግ ምን ያደረግኳቸው ያሳለፍኳቸው ነገራቶች ስላሉ ነው። አሁን ግን ሪከቨር አደርጋቸዋለሁ የሚል ደግሞ ውስጤ ሙሉ በሙሉ እምነት አለው። ምክንያቱም የሆነ ያለፈ ነገር ተመልሶ አንተ ላይ አለፈ ማለት ያን ነገር መልሰህ የማምጣትም ችሎታ እንዳለህ አትዘንጋ ማለት ነው። ከዚህ በፊት ወይም ከአመት በፊት 1 ሚሊዮን ብር ኑሮ ከሆነ አሁን ደግሞ 2 ሚሊዮን የማድረጉ ችሎታ እንዳለህ ማሳያ ነው ያ ያለፈው እንጂ የመጨረሻ ያንተ 1 ሚሊዮን ነው ሊሚትህ የሚል የትኛውም ኪታብም የለም፣ የትኛውም የተጻፈም ነገር የለም። ሰው በፊት ያለፈ እድል ካለ ያን እድል ሪከቨር አድርጎ እንደገና እንደ አዲስ ራስን መገንባት ይቻላል ነው። አጠቃላይ ጠቅለል ሳደርገላችሁ ማለት ነው 5 ነገራቶች ለውድቀት አንተን የሚዳርግ ወይም ውድቀት ውስጥ ካለህ ውድቀትህን የሚያባብሱ ነገራቶች ባጭሩ፣ አንደኛ ሌሎችን መውቀስ፣ ሁለተኛ ለጤና ጉዳይ አለመጨነቅ፣ ሶስተኛ ደግሞ ሁሌ ምቾት ላይ ራስን ለመለወጥ ጥረት ከማድረግ ይልቅ ሁሌ ምቾት ላይ መቀመጥ፣ አራተኛ ደግሞ እውቀትን ከመገብየት ወይም ደግሞ ሌላ ተጨማሪ እውቀትን ከመፈለግ መቦዘን ማለት ነው፣ አምስተኛ ደግሞ ግብ አለመቅረጽና አለማስቀመጥ እነዚህ ነገራቶች ናቸው እላችኋለሁ። ይህም ቪዲዮ ከወደዳችሁትና ጠቃሚ ነው ብላችሁ ካሰባችሁት ሼር አድርጉ። እንዲሁም አዲስ ሀሳብ አስተያየታችሁ እንደዚህ ኮሜንት ላይ አስቀምጡልን። ምን አይነት ቪዲዮ እንደምሰራላችሁ ኤቭሪቲንግ ኮሜንት ላይ አስቀምጡልን። ለነዛ ምላሽ እንሰጣችኋለን፣ ምክንያቱም የቤተሰቦቻችን ናችሁና እናከብራችኋለን። ከእኛ ጋር ቆዩላለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ክብሩልኝ፣ አከብራችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ ማለት ምንድን ነው? የአላህ ሰላምና በረከት በእናንተ ላይ ይሁን እና አሚን አትሉ? ቻው።